ጤና ይስትልኝ የአሻም ተከታታዮቻችን የአሻም ሰባት ዜናዎች ተጀምረዋል እኔ የዕለቱ ተረኛ ሳላፊ ሙሐመድ ንጉስ አብዶ ከመላው የስቱዲዮ ባለሙያዎች ጋር አብራችሁ ቆይት አደርጋለሁ አብራችሁን ቆዩ በኢትዮጵያ ለሚገኙ የዓለም አቀፍ ተቋማትና ወታደራዎች አታሺዎች ስለ ወቅታዊ ሀገራዊ ጉዳይ ማብራሪያ መሰጠቱ ተሰማ በኢፌድሪ መከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት አዘጋጅነት ስለ ወቅታዊ ሀገራዊ ጉዳይ በኢትዮጵያ ለሚገኙ የዓለም አቀፉ ተቋማትና ወታደራዊ አታሺዎች ማብራሪያ ተሰጥቷል ማብራሪያውን የሰጡት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የመከላከያ ውጭ ግንኙነትና ወታደራዊ ተበብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ ና በኤፌድሪ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል ናቸው በዚህ ወቅት አምባሳደር ሬድዋን ሁሴን እንደገለጹት በፕሪቶሪያው የስምምነት ማግስት በትግራይ ክልል በህግ ማስከበር ወቅት ጉዳት የደረሰባቸውን አገልግሎት መስጫ ተቋማት ጥገና እንደተደረገላቸው ወደ ስራ እንደገቡም አብራርተዋል የግብርና የጤና ትምህርትና ሌሎች ተቋማት አገልግሎት እንዲሰጡ የተደረገ ሲሆን እንዲሁም ድልድዮችና መንገዶችም ጥገና እንደተደረገላቸው አምባሳደሩ አንስተዋል ኢትዮጵያ ላለፉት በርካታ ዓመታት ያለ ባህር በር መቆየቷና ከጅቡቲ በኪራይ ስትጠቀም እንደነበር አስታውሰው ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነቱ አንድ በቂ ባለመሆኑና ተጨማሪ የወደብ አማራጮችን ለማግኘት እየተደረገ እንደሆነ አስታውቀዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለማክበር ቅድመ ዝግጅቷን መጨረሷን ለአሻ ማረጋግጣለች የጥምቀት በዓል ሃይማኖታዊ ስርዓቱን በጠበቀ መንገድ ማክበር አብይ ኮሚቴ በማቋቋም ከተለያዩ አካላት ጋር እየሰራች መሆኑን የጠቅላይ ቤተ ክነቱ ላሻም ነግሯታል ፍራው ላይሉ ተጨማሪ አለ የዘንድሮን የጥምቀት በዓል ሃይማኖታዊ ትውፊቱንና ስርአቱን በጠበቀ መልኩ እንዲከበር ቅድመ ዝግጅቶቿን መጨረሷን የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አስታውቃለች ቤተ ክርስቲያኒቱ የጥምቀት በዓል ሃይማኖታዊ ስርአቱን በጠበቀ መንገድ ለማክበር አብይ ኮሚቴ በማቋቋም ከተለያዩ አካላት ጋር እየሰራች መሆኗን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቃ አላፍ ቀሲስ በላይ መኮንን ተናግረዋል የነበረው ስርአት ሳይ ሳይቀር ዝግጅት አድርገናል በጠቅላይ ቤተክነት ደረጃ አብይ ኮሚቴ የሚባል አለ ይሄ አብይ ኮሚቴ ወደ 11 የሆኑ ንዑሳን ኮሚቴዎች አሉ እነዚህ ንዑሳን ኮሚቴዎች የስራ ዝርዝር እና የስራ ድርሻ ተከፋፍለው ተሰጥቷል ለመጥቀስ ያህል ግማሹ በበአሉ እለት በጥምቀት 11 የሚያልቅ ወደ 12ም የሚሻገር ይኖራል ግማሹ በከተራ ውለት የሚያበቃ ግማሹ ደግሞ ከዛ በፊት ከበአሉ በፊት የሚያልቅ ስራዎች አሉ ለምሳሌ ከበአሉ በፊት የሚያልቁት የስነ ኮሚቴና ኮሚቴ እና የስነ ጽሁፍ ኮሚቴ የሚባል ስራውን ጨርሰዋል ፕሮግራም አውጥተዋል መጽሄት አዘጋጅተዋል በራሪ መጽሐፍት አዘጋጅተዋል የሚጻፉ ደብዳቤዎች ተጽፈዋል ስለዚህ ስራውን ጨርሰዋል ማለት ነው ምክትል ስራ አስኪያጁ ምእመናን በተለያዩ ማህበራዊ መገናኛ ዘዴዎች በሚሰራጩ የሐሰት ባሏቸው መረጃዎች ሳይረበሹ በአለ ጥምቀቱን በሃይማኖታዊ አስተምሮ ስርዓት መሰረት እንዲያከብሩ ጥሪ አስተላልፈዋል ማህበራዊ ሚዲያ ማለት እንደ ስሙ ማህበር ማለት አንድነት ነው ማስማማት ነው ማፋቀር ነው ማወዳጀት ነው ይልቁንም ሰላም ማድረግ ነው አሁን የማህበረ ሚዲያዎች ስራ የሆነው ማለያየት ማጣላት ማፍረስ ነው የሆነው ስለዚህ መናንን አትስሙ ይሄንን ማለት ይፈልጋለሁ ስለዚህ አንዳንድ ምክንያቶች አንዳንድ አባቶች አንዳንድ ንግግር በተናገሩት መነሻ በዚህ ምክንያት ቤተክነት እንዲያለች መንግስት እንዲያለ ህዝብ እንዲያለ የምሉ ሰዎች ቢቆጠቡና ንስሀ ብገቡ ውላለው ህዝቡ ደግሞ ናት አትስሙ መልካም ነገር ብቻ ስሙ ለማለት ይፈልጋለሁ የጥምቀት በዓል የኢትዮጵያውያን በዓል ብቻ አይደለም ያሉት ሊቃ አላፍ ቀሲስ በላይ ይህንን በዓል በሰላማዊ መንገድ ለማክበር የሃይማኖቱ ተከታዮች የሚሆኑ የሌሎች ሃይማኖት ተከታዮች የራሳቸውን አስተዋጽኦ ማድረግ አለባቸውም ብለዋል ዘንድሮ ጥምቀት በዓልም ያለምንም ኮሽታ ያለምንም ችግር ይከበራል አንደኛ እንግዲህ ቅርሱ ቅርሶ ሆነ የዓለም ቅርስ ሆነው ከተመዘገበ ብሎ አድሮ አላሁን የዓለም ቅርስ ማለት ቅርስነቱ ለዓለም ሲሆን ባለቤት ምንም መነሻው የቅርሱ ፈጣሪ ቤተክርስቲያን ብትሆንም ኢትዮጵያ ኦርቶዶክስ ብትሆንም ሀብትነቱ የኢትዮጵያውያን ሁሉ ነው ምን ማለት ነው የዓለም ህዝብ እዚህ መጥቶ ይህን በሚያይበት ጊዜ ይህን ዜና ይዞ ሲሄድ ከዚህ የምታገኘው ኢትዮጵያ ኢትዮጵያን ሁሉ አገኙ ማለት ነው ስለዚህ ሀብትነቱ ጥቅሙ ለኢትዮጵያን ሁሉ ነው ስለዚህ ሌሎች የሃይማኖት ተቋማትም ይህንን በዓል እንዲከበር የራሳቸው አስተዋጽኦ እንዳላቸው አምናለሁ የከተራ በዓል የሚከበርበት ዕለት ከጁማ ሶላት ጋር በአንድ ዕለት ከመሆኑ ጋር ተያይዞ ከእስልምና ሃይማኖት መሪዎች ጋር መወያየታቸውንም ለአሻም ነግረዋታል እስልምና ጉዳይ ምክር ቤት እና የሃይማኖቱ መሪዎች ከፕሬዚዳንቱ ጀምሮ ያደረጉት ነገር ቤተ ታመሰግናለች ብፁ ጠቅላይ ስራ አስካጅም ትላንት ጥሩ አድርጎ አመስግኗል በራሳቸው ተነሳሽነት ጁማ ስለሆነ ይልቁንም ቶሎ በጊዜ የእኛን ሰላት ጨርሰን ለነሱ እንደውም መንገዱን እያጸዳን ያገዝ በአንድነት በአሉ በመጎስና በክብር እንዲከበር የራሳችን ድርሻ ልኖረን ይገባል ብሎ ሁሉም ሙስሊሞች የተቀባበሉት ነው እጅግ ደስ የሚል ይ ነው ኢትዮጵያዊነት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቃ አላፍ ቀሲስ በላይ መኮንን በመጨረሻም ለመላው የኦርቶዶክስ ተዋዶ ምዕመናን የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል ከዛሬ አርብ ጀምሮ ለሚከበረው የከተራና የጥምቀት ባል ዝግጅት የጸጥታ ሁኔታ ለማስጠበቅ የአዲስ አበባ ፖሊስ ዝግጅት ማጠናቀቁን አስታወቀ ባሉ በሰላም ተከብሮ እስኪጠናቀቅ ድረስ ከመንግስት በኩል የአዲስ አበባ ፖሊስ ተገቢውን ዝግጅት ማድረጉን የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ከአሻም ጋር ባደረጉት ቆይታ ተናግረዋል የህዝብ ግንኙነት ኃላፊው እንዳሉት ዝግጅት የተደረገው በአዲስ አበባ ፖሊስ ብቻ ሳይሆን በአጠቃላይ በጸጥታና ደህንነት የጋራ ግብር ኃይል እንደሆነ ገልጸዋል የባሉ ዝግጅት የተጀመረው ቀደም ሲል ከተከበረው የገና በዓል በፊት እንደሆነም ገልጸዋል ናትናይል በላይ ለሶስት ተከታታይ ቀናት የከተራና የጥምቀት በዓል በየአመቱ ይከበራል በዚህም አመት ከፊታችን አርብ ጀምሮ ለሚከበረው የከተራና የጥምቀት በዓል ዝግጅት የጸጥታ ሁኔታ በዓሉ በሰላም ተከብሮ እስኪጠናቀቅ ድረስ ከመንግስት በኩል የአዲስ አበባ ፖሊስ ምን አይነት ዝግጅት አድርጓል ስትል አሻም ከአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ከሆኑት ምክትል ኮማንደር ማርቆስ ታደሰ ጋር ቆይታ አድርጋለች አሻም በቆይቷም ከህዝብ ግንኙነት ኃላፊው ምክትል ኮማንደር ማርቆስ ታደሰ ፖሊስ መጠነ ሰፊ ዝግጅት ማድረጉን ለመገዘብ ችላለች አመሰግናለሁ በቅድሚያ በለመላው የምነቱ ተከታዮች እንኳን ለጥምቀትና ለከተራ ባል በሰላም አደረሳችሁ ለማለት እንወዳለን እንግዲህ እንዳልከው የዚህ የ2016 ዓ.ም የከተራ እና የጥምቀት ባል በሰላም እንዲጣናቀቅ በጣም ሰፊ ዝግጅት ነው የተደረገው ከዚህ ከጥምቀት ባል ጋር በተገናኘ አስቀድሞ ነው ዝግጅት ያደረገነው ቀደም ሲል ማለት መሰራት የሚገባቸው ስራዎች አሉ ለምሳሌ ውይይቶች አሉ እሱም ራሱ የዝግጅቱ አንዱ አካል ነው ውይይቶቹ ከሃይማኖት አባቶች ጋር የተደረጉ ውይይቶች ናቸው ትልቅ መግባባት ላይ የተደረሰበት ዞሮ ዞሮ በአሉ ካላንዳች የጸጥታ ችግር በሰላም ተጀምሮ በሰላም እንዲጠናቀቅ ነው የእነሱም አላማ የእኛም አላማ የማህበረሰቡ አላማ ማለት ነው የአማኙም አላማ ስለዚህ እዚህ ላይ በሰላም እንዳይጠናቀቅ የሚያግዱ ነገሮች ምን ምንድን ናቸው የሚሉት ነገሮች በጥናት ተለይተው እነዛን ነገሮች ለማስወገድ ሁሉም ባለው ተልእኮ መልክቶችን ለማህበረሰቡ እንዲያስተላልፍ መግባባት ላይ ተደርሰዋል። የህዝብ ግንኙነት ኃላፊው እንዳሉት ዝግጅት የተደረገው በአዲስ አበባ ፖሊስ ብቻ ሳይሆን በአጠቃላይ የጸጥታና ደህንነት የጋራ ግብረ ኃይል ነው ብለዋል የበአሉ ዝግጅት የተጀመረው ቀደም ሲል ከነበረው የገና በዓል በፊት እንደሆነም ገልጸዋል ከተለያዩ አካላት ጋር ስለተደረገው ውይይትና በዓሉን ሊወክሉ ስለሚችሉ ነገሮች ተከታዩም ብለዋል ከሃይማኖት አባቶች ጋር በተመሳሳይ ከሰንበት ትምህርት ቤት ተማሪዎች ጋር ፖሊስ እንግዲህ እንደሚታወቀው ከተለያዩ ባልድርሻ አካላት ጋር በጋራ አደለም የሚሰራው በጣም በርካታ የሆኑ በጎ ፈቃደኞችም አሉ ከፖሊስ ጋር አብረው የሚሰሩ በተለይ እንደዚህ አይነት ኤቨንት ሲመጣ በስፋት ከኛ ጎን ሆነው ስራ ስራ የሚሰሩ በጎ ፈቃደኞች አሉ ከነሱም ጋር በሉ በአሉ በሰላም በሚከበርበት ዙሪያ ላይ መግባባት ላይ የተደረሰ ውይይት ተደርጓል ማለት ነው ይሄ የዝግጅቱ አካል ነው ከዛም ባሻገር ከተለያዩ ተቋማትና አደራጃጀቶች ጋርም ንግግሮች ተደርገዋል በተለይ በተለይ ደግሞ ታቦታቱ በሚያልፉባቸው ቦታዎች ላይ ተረፈ ምርቶች እንዳይኖሩ ሰው እንዳይደነቃቀፍ የትራፊክ ፍሰትም እንዳይኖር እንዳይጨናነቅ ከተለያዩ ተቋማት ጋር እንደዚህ ንግግር አድርገናል እነዚህ እንግዲህ አስቀድመው የተደረጉ ዝግጅቶች ናቸው ሌላው እንግዲህ በአሉን ሊያውቁ የሚችሉ ነገሮች በአብዛኛው እናንተም እንደምታውቁት ከህትመት ጋር የተገናኙ ነገሮች ማለት የአንደኛውን ብሄር የሚያንቋሽሹ አንደኛውን ከፍ የሚያደርጉ አንደኛውን ዝቅ የሚያደርጉ በሰዎች መካከል ልዩነትን የሚፈጥሩ ታስቦባቸው የሚታተሙ ህትመቶች አሉ እነዚህ ህትመቶች በጽሁፍ ሊሆን ይችላል በምስል ሊሆን ይችላል የሆነ ምልክት በመለጠፍ ሊሆን ይችላል ምናምን ስለዚህ እነዚህ ነገሮች መደረግ የለባቸው በዚህ ላይ ደግሞ እዛ ቦታ ላይ የሚታደመው የእምነቱ ተከታይ ብቻ ላይ ይችላል ቢኮዝ በአሉ ሃይማኖታዊ ገጽታ አለሁ ምንም ጥያቄ የለውም ባህላዊም ገጽታ አለሁ ከጥንት ጀምሮ የመጣ ነው ስለዚህ እነዚህ ነገሮች ብቻ እንዲጎሉ ነው የሚፈለገው በህትመት በተለያየ በተለያየ ሁኔታ የሌሎች ሰዎችና ቡድኖች ፍላጎት እንዲንጻባረቅበት በፍጹም አይፈለግም ይሄ የሃይማኖት ተቋማቱን ፍላጎት ነው የጸጥታ ኃይሉም ተቋማት ነው የመላው ሰላም ወዳዱ ማህበረሰብም ፍላጎት ነው አሁን አሁን ከቅርብ ጊዜያት በኋላ የአደባባይ በዓላት ሲከበሩ ሰዎች ስጋት ተሰምቷቸው ሲረበሹ ይስተዋላል ስለሆነም አሻም የአደባባይ በዓላት የሰላም እንጂ የስጋት ድባብ እንዳይሆኑ መንግስት ምን አይነት ስራዎች እየሰራ ይገኛል ብላ ለጠየቀችው ጥያቄ ዜጎች ባይረበሹ አይገርምም የሚሉት የህዝብ ግንኙነት ኃላፊው ምክትል ኮማንደር ማርቆስ ታደሰ በአሉን የሚመጥን ዝግጅት እንደተደረገም አንስተዋል እንዳልከው ሰው እንደሱ ያለ ስሜት ሊያጋጥመው ይችላል ቢያጋጥመውም አይፈረድበትም ማለት በተለያየ ጊዜ የሚታዩ ነገሮች አሉ በተለይ በተለይ ደግሞ ያው እናንተም እንደምታውቁት አዲስ አበባ ማለት ትንሿ ኢትዮጵያ ማለት ነች አዲስ አበባ አካባቢ ላይ የሚፈጠሩ ነገሮች ከፍተኛ ተቀባይነት የሚያገኘው ሊኖራቸው የሚችሉ ነገሮች ነው የሚሆኑት በመጥፎም በጥሩ ማለት ነው ስለዚህ ጠላቶቻችን ይህን ይረዱታል በየጊዜው እንግዲህ የማይፈነቅሉት ድንጋ የለም የማያነሱት አጀንዳ የለም እና ፈሪም ስለሆኑ መሸሸጊያቸው ህብረተሰቡን ለማድረግ ይሞክራሉ ማለት ነው በጣም በርካታ ንጹሀን በሚሰባሰቡበት ቦታ ላይ የእነሱን ፍላጎት ለማራመድ የተለያዩ እንቅስቃሴዎች ያደርጋሉ እንደዚህ አይነት ነገር በሚኖር ሰዓት ላይ ንጹሀኑ ሰው ምንም እዛ ውስጥ አላማም የሌለው ሀሳብም የሌለው አመለካከትም የሌለው ሰው ይረብሻል በእርግጥ በጣም ብዙ ፍላጎት ቢኖራቸውም እስከ ዛሬ ድረስ እንግዲህ በህብረተሰባችን አጋርነት በፀጥታ ሀይሉ ርብርቦች ሀሳባቸው አልተሳካም እነዚህ ነገሮች በተደጋጋሚ ስላየ ማህበረሰቡ የሆነ ስሜት ቢኖረው የሚገርም አይደለም ግን የትም አይደርስም ስሜቱ ምክንያቱም እነሱ ጥቂት ናቸው ሰላም ወዳዱ ማህበረሰባችን ደግሞ ወይም የህብረተሰብ ክፍል በጣም ሰፊ ነው እሱም ብቻም ሳይሆን ልክ ኤቨንቱን የሚመጥን ዝግጅት ነው የሚደረገው በጸጥታና ደህንነት የጋራ ግብር ኃይሉ በኩል ማለት ነው ምክትል ኮማንደር ማርቆስ ታደሰ አክለውም ከሃይማኖት አባቶች ጋርም ተልእኮ ተከፋፍለው እየሰሩ እንደሚገኙ ለአሻም ነግረዋታል ከሃይማኖት አባቶች ጋር ነው ቅድሚያ ውይይት የተደረገው ምክንያቱም እነሱ የአንበሳውን ድርሻ ይወጣሉ ማለት ነው የአንበሳውን ድርሻ የሚይዙ ናቸው ልጆች አሏቸው ተከታዮች አሏቸው እና እነሱ የሚያስተላልፉት መልእክት ተቀባይነት ነው የሚኖረው ስለዚህ በአሉ በምን አይነት አግባብ መከበር እንዳለበት እነሱ ያውቁታል እኛም እናውቀዋለን ስለዚህ በዛ በኩል ተልኮ ተከፋፍልናል ማለት በእነሱ በኩል መሰረት የሚገባው ነገር ምንድን ነው ከእምነቱ አንጻር በእኛ ደግሞ የፀጥታ ሀይል እስከሆንን ድረስ ሰላምና ማስከበር የማስከበር ኃላፊነትም ተልኮም የተቀበልን ኃይሎች ስለሆነም በእኛ በኩል ደግሞ ምን መሰራት አለበት የሚል ዲቴይል ነገር ተነጋግረናል ማህበረሰቡና የሚመለከታቸው አካላት በአሉ የጋራ እስከሆነ ድረስ ለሰላምና ደህንነት መረጋገጥም በአብሮነት መስራት ይኖርብናል ሲሉ መልእክት አስተላልፈዋል በአሉ የጋራችን እስከሆነ ድረስ ለሰላምና ደህነታችን መረጋገጥን በጋራ መስራት ይኖርብናለሁ ከዚህም ባሻገር አካባቢያችንን ማየት መቻል አለብን ጸጉረ ልውጥ የሆነ ምንነቱም እንደመጣ የማይታወቅ ሰው ካለም ለምን መጣ ይ አሁን ጥምቀት በል በሚከበር ሰዓት ላይ እንዴት ሊመጣ ቻለ ቤቱ ቤት ነው ያለው ይሰው የሚለውን ነገር ቼክ ማድረግ መቻል አለብን ስለዚህ ቶሎ ብሎ መረጃዎችን ለፖሊስ በመስጠት በኩል ሀላፊነቱን ህብረተሰቡ መወጣት መቻል ይኖርበታል የሚል መልክትን ያለን ተመልካቾቻችን በደጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ እናመሰግናለን አሁን ደግሞ በቀጣይነት ከዓለም አቀፍ የዜና አውታሮች ወዳገኘ ነው ዘገባ እናመራለን የኤሌኖ የአየር ጸባይ ያስከተለው ድርቅ ተከትሎ ሰብአዊ እርዳታ ለሚያስፈልጋቸው 27 ሚሊዮን ዚምባብዌያን ዜጎች የሰብአዊ እርዳታ ምግብ ለማቅረብ እየሰራ እንደሚገኝ የተባበሩት መንግስታት የዓለም የምግብ ፕሮግራም አስታወቀ የኤሌኖ የአየር ጸባይ ያስከተለው ድርቅ ተከትሎ ሰብአዊ እርዳታ ለሚያስፈልጋቸው 27 ሚሊየን ለሚሆኑ ዘምባባውያን ዜጎች ከዘምባባዊ መንግስትና ከሰባዊ እርዳታ ኤጀንሲዎች ጋር በመሆን ምግብ ለማቅረብ እየሰራ መሆኑን የተባበሩት መንግስታት የዓለም የምግብ ፕሮግራም አስታውቋል የኤሊኖ የአየር ጠባይ ባስከተለው ድርቅ ምክንያት 20 ሚሊዮን የሚጠጉ ዜጎች የምግብ እርዳታ እንደሚያስፈልጋቸው በተደረገ ጥናት መረጋገጡ ተገልጿል ኃይለ ገብርኤል ታደሰ ተጨማሪ ያለው የኢሊኖይ አየር ጠባይ ክስተት በደቡባዊ አፍሪካ ለተከሰተው የድርቅ አደጋ የበኩሉን አስተዋጽኦ በማበርከት ከዙምባብዌ መንግስትና ከሰብዊ እርዳታ ኤጀንሲዎች ጋር በመሆን በሀገሪቱ 27 ሚሊዮን ለሚሆኑ ነዋሪዎች ምግብ ለማቅረብ እየሰራ መሆኑን የተባበሩት መንግስታት የዓለም ምግብ ፕሮግራም አስታውቋል ከዚሁ ጋር በተያያዘ የዓለም ምግብ ፕሮግራም በኢትዮጵያ ጦርነት ባጋጠማቸው አካባቢዎች እንደ አዲስ የክትትል እርምጃዎችን በመሞከር የምግብ እርዳታ ማከፋፈል መጀመሩን የተባበሩት መንግስታት ድርጅት ማስተዋወቁ ይታወሳል የዓለም ምግብ ፕሮግራም እና የአሜሪካ የረዴት ኤጀንሲዎች አይዲ የምግብ እርዳታ በሰኔሩ ያቆሙት የምግብ አቅርቦቱ ለተቸገሩት እንደማይደርስ በማወቃቸው በሚሊዮን የሚቆጠሩ ኢትዮጵያውያን ለከፋ ችግር ይጋለጣሉ የሚል ስጋት መሆኑን ገልጸው ነበር የሚሆኑ የዝምባብዌ ህዝብ ለረሃብ አደጋ የሚያጋለጥ የምግብ እጥረት ሰዎች በአነስተኛ እርሻ ላይ ለምግብነት በሚያውሏቸው በድርቅ በተጠቁ አካባቢዎች ደካማ ምርት በመሰብሰቡ ነው ሌኖ በዚህ ዓመት ከአማካኝ በታች የሆነ ዝናብ እንዲዘን በማድረግ ይህንን ሁኔታ የበለጠ እንደሚያባብሰው ይጠበቃል ሲሉ የዙምባብዌ የዓለም ምግብ ፕሮግራም የሀገር ውስጥ ዳይሬክተር ፍራንቸስካ ኤርደልማን ተናግረዋል ኤሌኖ የፓስፊክ ውቅያኖስ ክፍሎችን የሚያሞቅ ተፈጥሯዊ ተደጋጋሚ የአየር ሁኔታ ክስተት ነው ይህም በአለም ዙሪያ ያለውን የአየር ሁኔታ ይነካል ይህ እንደ ክልሉ የተለያዩ ተጽዕኖዎች አሉት ዝናቡ ሲቀንስ ወይም ዘጊቶ ሲደርስ ከፍተኛ ተጽዕኖ ይኖረዋል ሲሉ ኤርደልማን በዜና ኮንፈረንስ ላይ ተናግረዋል በዙምባዌ ከጥር እስከ መጋቢት ድረስ የገጠር አባወራዎች የሚቀጥለውን ምርት የሚጠባበቁበት ወቅት በመሆኑ የምግብ እጥረት የሚያጋጥምበት ወቅት ነው ከዙምባዌ 15 ሚሊዮን ህዝብ ከ60 በመቶ በላይ የሚሆነው በገጠር ነው የሚኖሩት በአየር ንብረት ለውጥ ምክንያት በተከሰተው ድርቅና የጎርፍ ውደት ሕይወታቸው ከጊዜ ወደ ጊዜ እየተጎዳ እንደሚገኝ ተገልጿል ለበርካታ አስርተ ዓመታት የዙምባብ ዝናብ ወቅት ከጥቅምት እስከ መጋቢት ድረስ በአስተማማኝ ሁኔታ ይካሄድ ነበር ከቅርብ ዓመታት ወዲህ ግን መደበኛ ያልሆነ ሆኗል አንዳንድ ጊዜ በታሳሶር ብቻ ይጀምርና ቀደም ብሎ ያበቃል የድርቅ ጊዜያትም እየረዘሙና እየጨመሩ እየሄዱ ይገኛሉ ዙምባቤ ከቅርብ ዓመታት ወዲህ ህዝቦቿን ለመመገብ ከለጋሾች እርዳታ ላይ በእጅጉ የምትተማመን ሆናለች እንደ ኤሮያን አጣጠር ከ2000 ጀምሮ በቀድሞ ፕሬዚዳንት ሮበርት ሙጋቤ በነጮች ባለቤትነት የተያዙ ሹርሾች ካቆሙ በኋላ የግብርና ምርት በከፍተኛ ሁኔታ ቀንሷል የዩናይትድ ስቴትስ የዓለም አቀፍ የልማት ኤጀንሲ ና የአሜሪካ መንግስት የውጭ እርዳታ ኤጀንሲ ባደረጉት ጥናት መሰረት በአፍሪካ 20 ሚሊዮን የሚጠጉ ሰዎች ከጥር እስከ መጋቢት ባለው ጊዜ ውስጥ የምግብ እርዳታ እንደሚፈልጉ ግምቱን አስቀምጧል እንደ ዙምባብዌ ደቡብ ማላዊ ሞዛምቢክ ና ደቡብ ማዳጋስካር ባሉ አካባቢዎች የሚኖሩ ብዙ ዜጎች በየሌኑ ምክንያት እስከ 205 ድረስ ራሳቸውን መመገብ አይችሉም ሲሉ ዩስአይዲ ተናግሯል ኤልደርማን እንደሚሉት የዓለም ምግብ ፕሮግራም አይዲ የ11 ሚሊዮን ዶላር ድጋፍ አግኝቷል ብለዋል የዙምባብዌ መንግስት እስከ ጥቅምት ወር ድረስ የሚዘልቅ የህል ክምችት እንዳለው ገልጿል ነገር ግን ብዙ ህል መሰብሰብ ተስኗቸውና በገበያ ላይ ምግብ መግዛት የማይችሉ ድሃ የሆኑ ብዙ ሰዎች እርዳታ እንደሚያስፈልጋቸው አምኗል የመሰረታዊ የምግብ ሸቀጦች ዋጋ በክልሉ እየናረ መምጣቱን የዩስአይዲ ገልጿል ይህም ሰዎች ራሳቸውን ለመመገብ በሚያደርጉት ጥረት ላይ ከፍተኛ ተጽዕኖ አሳድሯል ባለፈው ዓመት መጨረሻ በድርቅ በተከሰይ ተዱር እንስሳት መናፈሻ መቶ ዞኖች ከሞቱ በኋላ ዙምባብዌ የሌኖ ጉዳት በሌሎች አካባቢዎችም እንደተሰማት ከወዲሁ አምናለች ተመልካቾቻችን ዜናዎቻችን ከመቋጨታችን በፊት ርዕሰ ጉዳዮቹ እናስታውሳችሁ በኢትዮጵያ ለሚገኙ የዓለም አቀፍ ተቋማትና ወታደራዊ አታሺዎች ስለ ወቅታዊ አግረ ጉዳይ ማብራሪያ መሰጠቱ ተሰማ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በዓለ ጥምቀቱን ለማክበር ቅድመ ዝግጅቷን መጨረሷን የአሻ ማረጋገጠች ከዛሬ አርብ ጀምሮ ለሚከበረው የከተራና የጥምቀት በዓለ ዝግጅት የጸጥታ ሁኔታ ለማስጠበቅ የአዲስ አበባ ፖሊስ ዝግጅት ማድረጉ አስታወቀ ለ27 ሚሊዮን ዜምባባውያን ዜጎች የሰብዊ እርዳታ ምግብ ለማቅረብ እየሰራ እንደሚገኝ የተባበሩት መንግሥታት የዓለም የምግብ ፕሮግራም አስታወቀ ተመልካቾቻችን ለዕለቱ ይዘንላቸው የቀረብናቸው ዜናዎቻችን በዚሁ ቋጭተናል ከቀሪ ያሻም ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እመኛለሁ እኔ ሙሐመድ ንጉስ አብዱ የዕለቱ ተረኛ ሳላፊ ነበርኩኝ አሻም ለኢትዮጵያችን